ክብራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል ከዶክተር ሲዩም ጋር የምናደርገው ውይይት እንቀጥላለን። ስካይ ኢትዮጵያ ስካይላይት ሆቴልና ግሬስ ኤሊዲን በድጋሜ እናመሰግናለን። ከተመልካቾቻችን የተነሳውን ጥያቄ እንመለከታለን። ተመልካቾቻችን እንግዲህ በማህበራዊ ድረገጻችን ነው ጥያቄውን ያቀረበልን። ጥያቄውን እኔ አነብላችኋለሁ። እሺ ተመልካቾቻችን እንግዲህ በመስጋና ነው የጀመረችው ይሄንን ፕሮግራም ጠቃሚ መረጃ ያደረሰን እንደሆነ የሚያበረታታ የመስጋና መልእክት በማቅረብ ከዛ ቀጥሎ እንግዲህ ከውርጃ ጋር ተያይዞ ነው ጥያቄውን ያቀረበችውና ከዚህ በፊት በቅርቡ እንግዲህ ውርጃ አጋጥሞኛል እና ከዚህ ጋር ተያይዞ ያላት ስጋት ምንድነው ድጋሜ ለመውለድ ችግር ይፈጥርብኝ ይሆን እንደገና ስመጸነስ ምችለው ከስንት ጊዜ በኋላ ነው የሚለው ዶክተር ሲዩም የማህፀንና የጽንስ ስፔሻሊስት አይደሉም በርግጥ ግን የጥያቄ ማድረስ ወይም ደግሞ መመለስ ይቻላል ስለወርጃም ብዙ ጊዜ ስለምታስተምር ማለት ነው እኔ እንኳን አቃለሁ ከአቦርሽን ጋር ተያይዞ አቦርሽን ምን ያክል አስከፊ እንደሆነና በተለይ ወጣቱን የህብረተሰብ ክፍላችን ላልተፈለገ ህይወታቸውን እንኳን መስዋዕት እስከ ማድረግ ድረስ የሚደርስ ጉዳይ ነውና ውርጃ ቀላል አይደለም። እንግዲህ ከዚች ከፕሮግራማችን ተከታታይ ተነስተን በዚህ ዙሪያ መወያየት ኖርብናልና እንደው ስለ አጠቃላይ ስለ አቦርሽንና ያለው የጎንዮሽ ችግር ወደፊትም ስላለው ከወሊድ ጋር ተያይዞ ስለሚያመጣው ችግር አንተ ትመልስልናል ለማለት ነው ግዜውን ላንተ ሰጣለሁ። አመሰግናለሁ። እንግዲህ ይሄ ጉዳይ መነሳቱ በጣም ደስ ብሎኛል። በርግጥ ዶክተር ናሆም እንዳልከው የማህፀንና ጽንስ ሐኪም አይደለሁም። በሙያ የቀዶ ሕክምና ባለሙያ ነኝ። ግን ላለፉት 16 ዓመታት ከባለቤቴ ከሲስተር ሳባ ጋር ዩናይትድ ፎር ላይፍ ኢትዮጵያ በሚባል አገር በቀል መንግስታዊ ያልሆነ ድርጅት በተለይ ከውርጃ ጋር በተያያዘ በሚከሰቱ ማህበራዊ ቀውሶች ላይ ስንሰራ ቆይተናል እና ብዙ ቦታዎች ትምህርት ሰጥተናል በሚዲያም በህብረተሰቡ መካከል እና ከዛ የተነሳ ይሄ ጥያቄ ብዙ ጊዜ ቀርቦልን የመለስነው ስለሆነ ነው በዚህ ስፍራ ይሄንን ለመመለስ የተቀመጥኩትና አድማጮቼ ይህንን ነገር እንዲረዱ አስቀድሜ ፈልጋለሁኝ። እውነት ነው ውርጃ የብዙ ሴቶች ችግር ነው። በሀገራችንም በከፍተኛ ደረጃ እየተፈጸመ ያለ ጉዳይ እንደሆነ እናውቃለን። ያው ከትርጓሜው ሲጀመር ውርጃ ማለት በማህፀን ውስጥ እያደገ ያለን ጽንስ የእድገት ሂደቱን ሆን ብሎ የማቋረጥ ተግባር ነው። ጽንስ ማቋረጥ የሚል ስም የሰጡት አሉ። ይህን ማሳየው ሆን ብዬ ነው። ጽንስ ማቋረጥ የሚለው ቃል ምናልባት የችግሩን ወይም የድርጊቱን አስከፊነት በለሰለሰ ቋንቋ ለመግለጽ በጣም ትክክልና ለማለሳለስ ተብሎ ወይም ለመሸፋፈን ተብሎ ነው እንጂ ያው ውርጃ ማለት ውርጃ ነው እና ነፍስ ግድያ ማለት ነው። ነፍስ ግድያ ነው ትክክለኛ እና የሚመታልብን የሚሰራ አንጎልን ማቆም ነው እና ይህን ስል አሁን ጠያቂያችን እንድትወቀስ እንድትከሰስም አይደለም። ከዚህ ከሆነ ሁኔታ ሌሎች እንዲማሩና እንዲጠነቀቁ ነው። ሁሉ ሰው ስህተት ይሰራል። ከዛ ስህተት አለመማር ነው ስንፍና እና የህፃኑ ልብ በማህፀን ውስጥ ያለው ጽንስ ያው ህፃን ነው። እድገት ደረጃው ይለያይ እንጂ ሰውነቱ ሰው ነው። ምንም ጥያቄ የለውም እና ከተፈጠረበት ቅጽበት ጀምሮ ሰው ነው። እስከ 3 ወር ደም ነው፣ የረጋ ደም ነው፣ የተበጣጠሰ ስጋ ነው የሚሉ አባባሎች እንዳሉ እናውቃለን። ውሸት ነው እሱ። እንዳውም የሚገርምህ ልቡ መምታት የሚጀምረው በተጸነሰ በ18ኛው ቀን ከ18 እስከ 21ኛው ቀን ልባችን መምታት ይጀምራል። በ6ኛው ሳምንት አንጎላችን መስራት ይጀምራል።
ማለት ገና ሁለት ቶርም ሳይሞላን የሰው የህይወት ምልክቶች ናቸው የሚታዩትና ያንን ሂደት ማቋረጥ ነው ሆን ብሎ ማለት እና it's a deliberate act of killing ምንም ጥያቄ የለም አዎ እና ያንን ተግባር የፈጸሙ ሰዎች የፈጸሙ ሴቶች ብዙ ጊዜ የሚነገራቸው ይሄንን ለማድረግ በሚሄዱ ጊዜ ችግር የለውም ውርጃ በመፈጸም የሚመጣ ችግር የለም ተብሎ ሲነገራቸው እንሰማለን እና በዚህ ምክንያት እንደቀላል ነገር ነው የሚቆጠረው በቃ ብር ከያዝሽ በ30 ደቂቃ ትገላገያለሽ ተብሎ አሁን እንዳውም 7 ወር 8 ወር የደረሱ ህፃናት ማለት ተወል ቢወለዱ እንኳን ያለ እርዳታ እንዳንዶቹ መኖር አቅም እንኳን ያላቸው በእርዳታም ደግሞ ማደግ የሚችሉ ህፃናት ነው የሞቱ ያሉት እና ችግር የለውም የሚባለው ነገር ውሸት ነው እንግዲህ በጣም በርካታ መረጃዎች አሉ ውርጃ የፈጸመች ሴት በህይወቷ ሊከሰቱ የሚችሉ አደገኛ ሁኔታዎች ማለት ነው እና ከነሱ መካከል አንዱ ለመውለድ መቸገር ወይንም ደግሞ መካንነት ይሄን ስል ሁሉም ሴቶች እንደዚህ አይነት ችግር ይገጥማቸዋል ይላልኩ አይደለም አጋላጭ ስታስወርድ አንዲት ሴት እነዛ ህፃኑን ከማፀን ውስጥ ገሎ ለማውጣት የሚጠቀሙባቸው መሳሪያዎች የተቀቀሉም እንኳን ቢሆኑ ኢንፌክሽን የመከሰቱ እድል አለ አዎ እንግዲህ እንደ ቀዶ ህክምና ባለሙያ አንዱ ችግራችን የሚደረገውን ጥንቃቄ እንኳን አድርገን ኢንፌክሽን ይከሰታል እና የታወቀ ነው በህክምናው ዓለም እና በውርጃም እንደዛው የተቀቀለ መሳሪያ በሆስፒታልም እንደ ጥንቃቄ የተሞላ ውርጃ ተብሎም እንኳን ሴፍ አቦርሽን ቢባልም እንኳን ማለትና ያ ኢንፌክሽን የማፀን ኢንፌክሽን ፔልቪክ ኢንፍላማቶሪ ዲዚዝ ነው የማፀን አካላት የመራቡ አካላት ኢንፌክሽን ማለት ነው እና 30% የመከሰት እድል አለ ውርጃ የፈጸሙ ሴቶች ከሶስት አንዱ ለኢንፌክሽን የተጋለጡ ናቸው ይሄ በመረጃ ያለ ጉዳይ ነውና ያ ኢንፌክሽን የማፀን ግድግዳን ብቻ ሳይሆን ቧንቧውን እንቁላሉም የሚተላለፍበትን ቧንቧም የመዝጋት ሁኔታ ይፈጥራል እና ቲዩባል ብሎኬጅ የምንለው እና እንቁላል ማለፍ እንዳይችል ያደርጋል ማለት ነው እና ከእንቁልጥዩ ወይንም ኦቨሪ ከምንለው ወደ ማፀን የሚደረገው የእንቁላል ጉዞ በየወሩ ከአንደኛው የሚመጣውን እንቁላል ጉዞ ያጨናግፋል ያ ደግሞ በራሱ ለመካንነት ያጋልጣል ማለት ነው ሌላ ለመካንነት የሚያጋልጥበት ምክንያት ምንድነው ውርጃ በሚፈጸም ጊዜ ግድግዳው ስለሚፋቅ በብረት ያ ብረት የፋቀው ግድግዳ ሲድን በጠባሳ ነው የሚድነው እና ህፃኑ የሚተኛበት ያ ተፈጥሯዊ እንደ ስፖንጅ የሆነ በጣም ምቹ አልጋ ይበላሻል ግድግዳውና አንዳንዴ ግድግዳዎቹ እርስ በርስ ይጣበቃሉ እና ይሄንን አሸርማን ሲንድሮም እንለዋለን በዚህ ምክንያት ሴቲቱ የመውለድ እድል ላይኖራት ይችላል አንድ ውርጃ ፈጽመው ወደዚህ ችግር ውስጥ የገቡ በርካታ ሴቶችን ያው ጥናቶችም አሳይተዋል እኛም የገጠመን ሁኔታ ነው ባለፉት አመታት ማለት ነው ስለዚህ እንደሚባለው ቀላል አይደለም ሌሎችም የጎንዮሽ ጠንቆች አሉ እና ጥቂት ለመጨመር ያህል ለምሳሌ ማህፀን መቀደድ ሊኖር ይችላል ይሄ በእኛ ሀገር ተከስቶ ያውቃል በደም መፍሰስ አዎ ደም ይፈስና የሞቱዋል ለቅ ችግር የለውም ተብለው ገብተው በደም መፍሰስ የሞቱ ጥቂት የማይባሉ ነው ሆስፒታልም ውስጥ ይሄ ነገር እንደተከሰተ እናውቃለን እንደገናም ከማህፀን ውጭ እርግዝና በሚቀጥለው ጊዜ አሁን መካንነት የሚመጣበት ሌላው ምክንያት ምንድነው ያ ኢንፌክሽን ምናልባት ቧንቧ ሙሉ ለሙሉ አልደፈነው ይሆናል እና የዳበረው እንቁላል ማለትም ፈርቲላይዝድ ይሆን ከወንዱ ዘር ጋር የተዋሃደው እንቁላል ወደ ማህፀን በሚያደርገው ጉዞ መንገድ ላይ ታግቶ ሊቀር ይችላል እና ፋሎፒያን ቲዩብ የምንለው የዘር ቧንቧ ውስጥ ታፍኖ ይቀራል 7-8 ላይ ያ ቧንቧ የማህፀን ቧንቧ ይፈነዳል ኤክቶፒክ ፕሬግናንሲ ከማህፀን በላይ እርግዝና
የሚባለው እንደ በተለምዶና እንዲ አይነት ክስተት ራሱ እንግዲህ ያንን ያ ደግሞ ለህይወትም ማስኪ ነው። በዚህ ምክንያት የሚሞቱ ብዙ ሴቶች በተለያየ ጊዜ ሪፖርትድ ሆነዋልና ያ የሚፈሰው ደም ብዙ ስለሆነ ማለት ነው። በጊዜ ካልተደረሰ አደጋ ነውና ያንን ለማዳን ደግሞ የግድ ተገብቶ ያ ቲዩብ ተቆርጦ መውጣት አለበትና የሚቀጥለው ጊዜ አንድ የወሊድ ቧንቧ የዘር ቧንቧ ብቻ ነው የሚኖራት እና ያ ችግር ከገጠመው ያቺ ሴት መካን ሆነች ማለት ነውና አሁን ለእህታችን ጥያቄ በርግጥ መልስ የሚሆነው ነገር ምንድነው? ባለፈው ጭንገፋ ባለፈው ውርጃ ስለነበራት አሁንም መውለድ አትችልም ወደሚል ድምዳሜ መድረስ ተገቢ አይደለም፣ ሳይንሳዊ አይደለም። ግን ተጋላጭነት አለው። እሷ ላይ ላይከሰት ቢችል ሌሎች ላይ ደግሞ የመከሰት አደጋ አለው። ግን ምናልባት መታወቅ ያለበት ውርጃ ለሚቀጥለው እርግዝና እንቅፋት ነው የሚሆነው። ልውለድም እንኳን ብትልና ልጇን ብታረግዝም የመጨንገፍ እድል የሚስኬሬጅ የሚባለው ነገር ከፍ ይላል እና ያለ ጊዜም የመውለድ ነገር ከፍ ይላል። እነዚህ ነገሮች ሁሉ እንደ አንድ ጉዳት ሆነው ሊታዩ የሚችሉ ነገሮች ናቸው። እውነት ነው። በጣም በዚህ ርዕሰ ጉዳይ ላይ እንግዲህ ያደረግነው ውይይት በዚህ እንጨርሳለን። በዚህ አጋጣሚ ኢትዮጵያን ስካይላይት ሆቴልን እና ግሬስ ኤልኢዲ አድቨርታይዚንግን እጅግ በጣም አድርገን እናመሰግናለን። ከረፍ ስንመለስ ራስ ምታትም ያመጣል፣ የማንበብ ፍላጎታቸው በጣም እየወረደ ይመጣል፣ ይሰላቻሉ በሚል በየመንገዱ የሚሸጡ መነጽሮች አሉ እና እነሱን እየሞከረ በቃ የተስማምቶኛል ብሎ የሚያደርግበት አጋጣሚ ጥቂት አይደለም እና ያንን አስመልክቶ ያለ አመለካከት ወይም የምትሰጠው ምላሽ ምንድን ነው? ትክክል ነው ወይስ አይደለም? በጣም ቀላል እና ሰዎች ሁሉ እኔ ራሱ ያደረግኩት መነጽር ነው። ምክንያቱም በልጅነት እድሜ ያልተስተካከለ እይታ አዋቂ ከሆኑ በኋላ አይስተካከልም። ዶክተርስ ኢትዮጵያ በቤቶ በቦን ካርድ ሳይወጡ ህክምና የሚያገኙበት የተለያዩ የጤና መረጃዎች በሙያው ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞች ለሁሉም እድሜ ክልል ተዘጋጅቶ የሚቀርብ የቤተሰብ ፕሮግራም። ይህንን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ ስሜ መቅደስ መርገ